ሰላም ሰላም ውድና የተከበራችሁ የአቤል ቴክ የዩቲዩብ ቻናል ቤተሰቦች፣ እኔ ደህና ነኝ። እናንተም ደህና እንደምትሆኑ ተስፋ አደርጋለሁ። እና ለዩቲዩብ ቻናሌ አዲስ ለሆናችሁ ሰብስክራይብ ማድረግ እንዳትረሱ እና የቴክ ቪዲዮዎች እለቃለሁ። የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የቤል አይኮኗን ክሊክ አድርጋችሁ ኦንላይን ማድረግ እንዳትረሱ። እና ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ የማሳያችሁ እንዴት አድርገን ቪዲዮአችን ላይ ሰብስክራይብ በተን አድ ማድረግ እንችላለን የሚለውን ነው ማሳያችሁ። እና ቪዲዮውን እስከመጨረሻው ተከታተሉት። መጀመሪያ ኪን ማስተራችንን እንከፍታለን። ኪን ማስተር ላይ ያላችሁ ደግሞ ፕሌይ ስቶር ላይ ዳውንሎድ ማድረግ ትችላላችሁ። ከዛ ኪን ማስተራችንን ከከፈትን በኋላ እዚህ ጋር የፕላስ ምልክት አለ። እሱን አንድ ጊዜ ክሊክ እናደርገዋለን። ከዛ እዚህ ጋር እንደማሳያችሁ እዚህ ጋር 16 በ9 የሚል አለ ሬሾ። እሱን ክሊክ እናደርገዋለን። ከዛ እዚህ ጋር ከመጣልን በኋላ እዚህ ጋር ከላይ እንደምትማሳያችሁ ሚዲያ የሚል አለ። እሱን ክሊክ እናደርግና እዚህ ጋር ይሄንን ቪዲዮ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ገብታችሁ ዳውንሎድ ማድረግ ትችላላችሁ። ዳውንሎድ ካደረጋችሁ በኋላ እዚህ ጋር እናመጣውና ከዛ እዚህ ጋር ላየር የሚለውን አንድ ጊዜ ክሊክ እናደርገዋለን። ከዛ እዚህ ጋር ሚዲያ የሚል አለ። እዚህ ጋር እንደማሳያችሁ ሚዲያ የሚል አለ። እሱን አንድ ጊዜ ክሊክ እናደርገዋለን። ከዛ የራሳችንን ሎጎ እናስገባለን ማለት ነው። ከዛ እዚህ ጋር ክሮፕ እናደርገውና በክብ ሼፕ ክሮፕ እናደርገዋለን። ከዛ ሳይዙን እናሳንሰውና እዚህ ጋር እንከተዋለን ማለት ነው። ከዛ እዚህ ጋር ድጋሜ ላየር የሚለውን እናካውና እዚህ ጋር ቴክስት የሚል አለ። እሱን ክሊክ እናደርግና የዩቲዩብ ቻናላችንን ስም እናስገባለን ማለት ነው። ከዛ ሻዶውን እናጠፋለን። በፈለጋችሁት ከለር ማድረግ ትችላላችሁ። እኔ በጥቁር አድርጌዋለሁ። ከዛ እዚህ ጋር የፈለጋችሁትን ፎንት ትቀይራላችሁ ማለት ነው። ከዛ እንዲህ ካረግን በኋላ እናየዋለን ማለት ነው። አሁን ጥሩ ነው። ከዛ ይሄንን ኤክስፖርት እናደርገዋለን ማለት ነው። ከዚህን ኤክስፖርት ካረግነው በኋላ የፈለግነውን ቪዲዮ ላይ አድ ማድረግ እንችላለን ማለት ነው። አሁን ጨርሷል። ከዛ የፈለግነው እኔ ያዙ እዚህ ጋር ይሄን ቪዲዮ ተጠቅሜያለሁ። እናንተ የፈለጋችሁት ቪዲዮ ላይ አድ ማድረግ ትችላላችሁ። ከዛ እዚህ ጋር ላየር የሚለውን እዚህ ጋር እንደማሳያችሁ ክሊክ እናደርገዋለን። ከዛ ሚዲያ የሚለውን ከዛ ኤክስፖርት ያደረግነውን ቪዲዮ ወደዚህ እናመጣውና ከዛ እዚህ ጋር አረንጓዴውን ከለር ለማጥፋት እዚህ ጋር ክሮማኪ የሚል አለ። እሱን እንደዚህ ክሊክ እናደርግና እዚህ ጋር እንደማሳያችሁ ኢኔብል የሚል አለ። እሱን እናበረዋለን። ከዛ እዚህ ጋር ይሄንን ወደ 40 እናመጣዋለን ማለት ነው። ከዛ ወደ 40 ካመጣ ነው በኋላ እዚህ ጋር ኢን አኒሜሽኑን እናስተካክለዋለን። የፈለጋችሁትን ማድረግ ትችላላችሁ። እኔ ይሄን አድርጌዋለሁ። ከዛ አውት አኒሜሽኑን እናስተካክለዋለን። እንደዚህ አድርጌዋለሁ። ከዛ እንዋለን ማለት ነው። አሁን በሚገርም ሁኔታ ጥሩ ሆኖልናል። አሁን ይሄንን የፈለጋችሁት ቪዲዮ ላይ አድ ማድረግ ትችላላችሁ ማለት ነው።
እና የዩቲዩብ ቻናሌን ሰብስክራይብ ማድረግ እንዳትረሱ። የሚለቃቸው ቪዲዮዎች ቶሎ እንዲደርሷችሁ የቤል አይኮኗን ክሊክ አድርጋችሁ ኦንላይን ማድረግ እንዳትረሱ። ቪዲዮውን እስከመጨረሻው ድረስ ስለተከታተላችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።